ለዛሬ በድንቃ ድንቅና አስደናቂ ዑነታዎች ላይ ይዘንላችሁ የምንቀርብላችሁ የመጀመሪያዎቹ ጥቁሮች በሚል ያገኘነውን ታሪክ ነው። ዳንኤል ንጉሴ ነኝ። አብራችሁን ቆዩ። የመጀመሪያው የዓለም ሻምፒዮን የሆነው ጥቁር ቦክሰኛ ጆርጅ ዲክሰን ነው። ዲክሰን ሻምፒዮን የሆነው ኑንክ ዋላስ የተባለን ነጭ በ18ኛው ዙር ላይ በማሸነፍ ሲሆን ዘመኑም እንደ አውሮፓውያን አቆጣጠር በ1890 ዓመተ ምህረት ላይ ነው። ለመጀመሪያ ጊዜ በሰው ልጅ የተሳካ የልብ ቀዶ ሕክምና ያከናወኑት ጥቁር ዶክተር ዳንኤል ሃሊ ዊሊያምስ ናቸው። በኦሎምፒክ ስፖርት ውድድር ላይ ለመጀመሪያ ጊዜ የተሳተፈ ጥቁር ጆርጅ ፓጅ ሲሆን ጊዜውም እንደ አውሮፓውያን አቆጣጠር በ1904 ላይ ነበር። በኦሎምፒክ ስፖርት ውድድር ለመጀመሪያ ጊዜ የወርቅ ሜዳሊያ ተሸላሚ የሆነው ጥቁር ዲሃርት ሁባርድ ነው። ሁባርድ ለጥቁሮች የመጀመሪያዋን የወርቅ ሜዳሊያ ያስገኘውም እንደ አውሮፓውያን አቆጣጠር በ1924 ላይ ነው። ለመጀመሪያ ጊዜ የኦስካር ሽልማት ያሸነፈችው ጥቁር ተዋናይት ሃቲ ማክዳኒል ነች። እንደ አውሮፓውያን አቆጣጠር በ1940 ላይ በምርጥ አጋር ተዋናይነት ኦስካር ያሸነፈችበት ፊልምም ጎን ዊን ዘ ዊንድ የሚለው ነው። የአብራሪነት ፈቃድ በማግኘት የመጀመሪያዋ ሴት የአውሮፕላን አብራሪ የሆነችው ቤሲ ኮልማን ስትሆን ትምህርቷን አጠናቃ አብራሪ የሆነችው እንደ አውሮፓውያን አቆጣጠር በ1921 ላይ ነው። የግሉ የሆነ የሬዲዮ ጣቢያ በማቋቋም የመጀመሪያው ጥቁር የሆነው ታዋቂው ድምፃዊ ናት ኪንግ ኮል ሲሆን የሬዲዮ ጣቢያ ባለቤት የሆነው እንደ አውሮፓውያን አቆጣጠር በ1945 ላይ ነበር። ናት ኪንግ ኮል በ1965 የቴሌቪዥን ጣቢያ በማቋቋም የመጀመሪያው ጥቁር ሆኗል። በኦሎምፒክ ስፖርት ውድድር ላይ የመጀመሪያ ሜዳሊያ አሸናፊ የሆነችው ጥቁር ሴት አሊስ ኮችማን ነች። ኮችማን ተወዳድራ የወርቅ ሜዳሊያዋን ያጠለቀችው እንደ አውሮፓውያን አቆጣጠር በ1948 ላይ ነው። በምርጥ መሪ ተዋናይ ዘርፍ የኦስካር ሽልማት በማሸነፍ የመጀመሪያው ጥቁር ወንድ ሲድኒ ፖይቴ ሲሆን ሽልማቱን ያሸነፈበት ፊልምም ላይስ ኦፍ ዘ ፊልድ ነው። ዘመኑም እንደ አውሮፓውያን አቆጣጠር በ1963 ነበር። የኖቤል ሰላም ሽልማት ያሸነፈ በእድሜ ትንሹ ሰው ማርቲን ሉተር ኪንግ ነው። ሉተር ኪንግ እንደ አውሮፓውያን አቆጣጠር በ1964 ሽልማቱን ሲወስድ እድሜው ገና 35 ነበር። አሜሪካ ውስጥ በቁንጅና ውድድር ሚስ ኒውዮርክ በሚል የተመረጠችው የመጀመሪያዋ ጥቁር ድምፃዊትና ተዋናይት ቬኒላ ኤል ዊሊያምስ ስትሆን ጊዜውም እንደ አውሮፓውያን አቆጣጠር በ1983 ላይ ነበር። እንደ አውሮፓውያን አቆጣጠር በ1989 ሃርፖ ስቱዲዮስ የተባለውን ኩባንያ የመሰረተችው ኦፕራ ዊንፍሬ የመጀመሪያዋ ጥቁር አሜሪካዊ የቴሌቪዥንና ፊልም ፕሮዳክሽን ባለቤት ሆናለች። ሞንስተርስ ቦል በተባለው ፊልሟ በ2002 ላይ በምርጥ መሪ ተዋናይነት የኦስካር ሽልማት አሸናፊ የሆነችው ሃሊ ቤሪ ይህንን ሽልማት በምርጥ መሪ ተዋናይነት ዘርፍ የወሰደች የመጀመሪያዋ ብቸኛዋ ጥቁር ሴት ነች።